የዓለማችን ትልቁ እና ተገጣጣሚው የህዋ ጣቢያ ኢንተርናሽናል ስፔስ ስቴሽን በናሳ፣ ሮስኮስሞስ ራሽያ፣ ጃክሳ ጃፓን፣ ኢኤስኤ አውሮፓ እና ሲኤስኤ ካናዳ አማካኝነት የሚተዳደር ሳተላይት ነው። ይህ ግዙፍ ጣቢያ ከምድር 413 እስከ 422 ኪሎ ሜትር ከፍታ ላይ በሰከንድ 7.6 ኪሎ ሜትርን የሚጓዝ ሲሆን በአንድ ቀን ውስጥ መሬትን 16 ጊዜ በመዞር 24 ዓመታትን አሳልፏል። ይህ ግዙፍ 150 ቢሊዮን ዶላር የፈጀ የሰማይ ቆርቆሮ ፋይዳ አለው ወይስ ገንዘብ መሄጃ ሲያጣ የተሰራ ሙከራ ነው? ጤና ይስጥልኝ አስትሮሰብ፣ እንኳን ደህና መጡ። በዚህ ቪዲዮ ስለ ትልቁ እና ውዱ የህዋ ጣቢያ ISS እውነታዎችን እያነሳን እናያለን። ሰብስክራይብ በማድረግ እና ቪዲዮውን በማጋራት አብረውን እንዲዘልቁ እንጋብዞታለን። በውስጡ ሰዎች ገብተው መኖር ከጀመሩ 22 ዓመታትን ያስቆጠረው ISS ባለ 5 መኝታ ቤት የሚያክል ስፋት አለው። ጣቢያው ላቦራቶሪዎች፣ የምድር መመልከቻ እና ፎቶ ማንሻ ክፍል፣ የሰፋሪዎቹ መቆያ እና ዕቃ ማስቀመጫ በውስጡ በማካተት ከኮንዶሚኒየም የተሻለ አገልግሎትን ይሰጣል። ጣቢያው የተገነባበት ዓላማም የተለያዩ ምድር ላይ መሰራት የማይችሉ ምርምሮችን ለማካሄድ ወደ ህዋ ረጅም ጉዞ ለሚጓዙ የመንኮራኩር ክፍሎች የጥንካሬ መለኪያ ቦታ እንዲሆን፣ ከምድር ተነስተው ወደ ሌላ ስፍራ ለሚሄዱ መንኮራኩሮች መዳረሻ ለመሆን፣ የሰው ልጅ ህዋ ውስጥ ለረጅም ጊዜ ሲቆይ የሚፈጠርበትን እክል ለማጥናትና በቅርቡ ደግሞ ሰዎች ገንዘብ እየከፈሉ ህዋ ላይ እንዲወጡ እና ከዛም የተገኘውን ገቢ ለህዋ እንቅስቃሴዎች ግብዓት እንዲሆን ማድረግ። ISS በውስጡ 7 ተመራማሪ ጠፈርተኞችን መያዝ ይችላል። ታዲያም እነዚህ ሰዎች የሚያስፈልጋቸውን ምግብ፣ አየር፣ አይስክሪም እና ቁሳቁሶች በተለያዩ መንኮራኩሮች ይደርሳቸዋል። ከነዚህም ውስጥ የቀድሞ ስፔስ ሸትል ወይም የህዋ ባስ፣ የራሽያ ፕሮቶን እና ፕሮግረስ፣ የስፔስ ኤክስ ድራገን መንኮራኩሮች ይጠቀሳሉ። ይህ ጣቢያ የራሱን ኤሌክትሪክ ኃይል ከሶላር ፓናሎች ያመርታል፣ አየርን ደግሞ ከውሃ በኤሌክትሮላይሲስ ያገኛል። ነዋሪዎቹ የሚጠጡትን ውሃን በተመለከተ አብዛኛው መጠን ከሽንታቸው በማጣራት እስከ 2000 ጊዜ እያደሰ ሊያጠጣቸው ይችላል። የ24 ዓመት ባለጸጋ የሆነው ISS ለመጪው 2 ዓመት ብቻ የሚሆን በጀት ነው ያለው። ነገር ግን ናሳ ጣቢያውን እስከ 2030 ለማቆየት አቅዷል። ከዛም ጊዜው ሲደርስ ወደ ፓስፊክ ውቅያኖስ እንዲከሰከስ ለማድረግ አስቧል። ይህ ግዙፍ ጣቢያ ከሞተ በኋላ በእርሱ ደረጃ የሚተካው ፕሮጀክት እስካሁን ባይኖርም ሌሎች ጣቢያዎች በተለያዩ ሀገራት ሊላኩ ታስበዋል። ከመሄዴ በፊት ISS ግዙፍ እንደሆነ ነግሬያችኋለሁ። ታዲያ ይህ ግዝፈቱ እንደ ትልቅ መስታወት የፀሐይ ብርሃንን እንዲያንጸባርቅ ያደርገዋል። ፀሐይ ከመውጣቷ በፊት እና ከጠለቀች በኋላ እስከ 90 ደቂቃ ድረስ በዓለም ውስጥ የተለያዩ ስፍራዎች ላይ ሰማይ ላይ ደማቅ ኮከብ መስሎ ይንቀሳቀሳል። በኢትዮጵያ ሰማይ ላይ ሲንቀሳቀስ ለማየት የምትፈልጉ ፒንድ ኮመንቱ ላይ ያለውን ማስፈንጠሪያ በመጫን ይመዝገቡ። ISS ባጭሩ ይህን ይመስላል። እስካሁን ቆይተው ስለተመለከቱ እናመሰግናለን። ይህን ቪዲዮ በማጋራት እና ቻናሉን በመቀላቀል አስትሮሰብን እንፍጠር። ጤና ይስጥልን።